እንግዲህ ሀገራችን አዲስ የሆነ እንዲሁም ኢስት አፍሪካ ሶፋር ኢምፕሊመንት ያልተደረገ ኦቪድ ባዝሩም ፖድ የሚለው አዲስ ቴክኖሎጂ ያስተዋወቅን እንገኛለን። እጅ መታጠቢያ፣ መጸዳጃ፣ ሻወር እነዚህ በደንብ እጅ የሚይዙ የፊኒሽንግ ስራዎች በጣም 70% የት ነው ያለው? ባዝሩም ፖድ ነው። ስለዚህ ይህንን ባዝሩም ፖድ ከሳይት ውጪ ማምረት ጀምረናል ማለት ነው። የኦቪድ ባዝሩም የማምረቻ ሂደቱ የሚጀምረው እነዚህን ከመሰሉ ከጂፕሰም ቦርድና ከሌሎች ማቴሪያሎች ጋር በተገናኙ የማስተካከልና የመቅጠም ሁኔታ ይሆናል። ይሄ የምንመለከተውን የጂፕሰም ቦርድ ማቴሪያል ካመጣን በኋላ በሚፈለገው እዚህ ጋር እንደምንመለከተው በሚያስፈልገው መጠንና አይነት እንቆርጠውና ልክ እዚህ ጋር እንደምናየው የተሰራ ባለው የፍሬም ላይ የመግጠም ስራ ይከናወናል ማለት ነው። አሁን ቀጥሎ የምትመለከቱት ይሄኛው የጂፕሰም ቦርድ ከፍሬሙ ጋር የማገናኘት ስራ ነው የምንሰራው። አሁን ደግሞ ይሄን የምንመለከተውን የመሰለ ፍሬምወርክ የሚያዝ አቅም ይኖራል ማለት ነው። እዚህ ጋር እንደምንመለከተው የስር መሬት ላይ ያለው ሁኔታ ይሄን በመሰለ ካስቲንግ ሁኔታ ቅርጹን ከያዘ በኋላ ወደዚህኛው መንገድ ይመጣል። ከዛ የመጀመሪያው ይሄንን ካስቲንግ ወደዚህ ቦታ ወይም የሽንት ቤቱ በሚያስፈልገው መጠን ዝግጅቱን ከጨረሰ በኋላ ቦታው ላይ እንዲቀመጥ ያደርጋል። ቀጥሎ ቀደም ሲል እዛ ወርክሾፕ ላይ ሲሰራ እንዳየነው ይሄኛው የጂፕሰም ቦርድ ወይም ፍሬሙን ወይም ቅርጹን ያዘበት መንገድ ይሄን በመሰለ መንገድ ገጠማ ይከናወንለታል ማለት ነው። ይሄን በመሰለ መልክ ከተዘጋጀ በኋላ ቀጥሎ ይሄኛው የጂፕሰም ቦርድ በዩቪ ቦርድ በሚባለው ማቴሪያል ወይም ከላይ መልበስ በሚችለው የመልበስ አካል የሆነው ማቴሪያል የመስራት ሂደት ነው የሚኖረው። እንደምትመለከቱት እዚሁ በመጠኑ ከተለካ በኋላ የመቁረጥና በውስጠኛው በኩል የማዘጋጀት ስራ ይሰራል። ከዚህኛው ሂደት በኋላ ይሄኛው የማጣበቂያ ካገኘ በኋላ በቀጣይ ወደ ቦታው ሄዶ የማጣበቅ ስራ ሂደትን እንከተላለን ማለት ነው። ስለዚህ ቅድም የተመለከትነውን የዩቪ ቦርድ እና የጂፕሰም ቦርድ ይህን በመሰለ ሁኔታ የገጠማ ሂደቱ እዚሁ ባለበት እየተከናወነ ይገኛል። እንደምታዩት ፊት ለፊት ያለውና ለአጠቃቀም ምቹ የሆነው ዩቪ ቦርድ ይህን በመሰለ መንገድ ገጠማ ይደረግለታል። ከዛ በተጨማሪ ደግሞ ወለሉ የሴራሚክ ማንጠፍ ሁኔታዎችም ተከናውነዋል እንደምትመለከቱት። ከዛ ስር ደግሞ ከኮንክሪት ካስቱ ቀጥሎ ሴራሚኩ ላይ የውሃ ስርገት ወይም ዋተር ፕሩፊንግ የሚባለው ስራዎች ይከናወኑለታል ማለት ነው። ያም የባዝሩም ፖድ እንደመሆኑ መጠን ደግሞ የእርጥበት እንቅስቃሴ የሚበዛበት ቦታ ስለሆነ ከዛ ጋር በተያያዘ የውሃ ስርገት ችግር እንዳያጋጥም የውሃ ስርገት ስራ ይሰራለታል። እንደምትመለከቱት የመጨረሻው የማምረት ሂደት ላይ ነው የምንገኘው። አሁን በማምረት ሂደት ውስጥ የማጠናቀቂያ ስራዎችን ነው እየሰራን ያለ ነው። ይሄ የማጠናቀቂያ ስራ አንዱ የሽንት ቤት መቀመጫዎች ገጠማ ይደረግለታል። ከዛ የእጅ መታጠቢያ ይኖረዋል። የመብራትና ሌሎች ስራዎች፣ የቀለም ስራዎችን ጨምሮ ሙሉ በሙሉ የባዝሩም ሂደቱ የማጠናቀቂያ ስራዎች ላይ እየተሰራ ይገኛል ማለት ነው። አሁን የምትመለከቱት መልክና ይዘት ይዞ ከዚህ በኋላ ፓክ የማድረግና ወደ ሳይት የመላክ ሂደት ነው የሚሆነው። እንግዲህ እንዳያችሁት ከሆነ በማምረት ሂደት ውስጥ በጣም ባጭር ጊዜና ፈጣን እንደዚሁም ደግሞ አዳዲስ ቴክኖሎጂዎችን በመጠቀም ውጤታማ የሆነ የማምረት ሂደት ማከናወናችን ችለናል። ተመርቶ ወደ ሳይት ይመጣል። ሳይት በክሬን ተሰቅሎ የተዘጋጀለት ቦታ እንደምታዩት ይገጠማል ማለት ነው። ይሄኛው ሙሉ ለሙሉ መጥቶ ከኤግዚስቲንግ ከሆኑ ፓይፖች ተገጥሞ ፋንክሽናል ይሆናል። ምንም ሌላ አዲሽናል ስራ ምናጠፋ አይኖርም።
አርማታ ብረት አይደለም እንጠቀመው። አንዱ እሱ ደግሞ ትልቅ ቀናሽም ያደርግልን ያለው የኮስቱም ዲዛይኑ የላይት ጌጅ ስቲል ፍሬም ይሰራል። ፍሬም ተሰርቶ ነው ይሄን ስትራክቸሩ ያወጣለት ማለት ነው። ዲዛይኑ ከሱም ዝግም ትልቅም ሊሆን ይችላል። አሁን ይሄ መስኮት አለው WC-ውን አንዶሽ በሩ የሻወር ሃንድሪል ማንጠፊያና እንዳይሻቸው ሶኬት ሙሉ ይሄም ሴራሚክ እሺ። እና ምንም የሚጎለው ነገር የለው። The only difference ይሄንን አውጥተን ሳይት ላይ አምርተን ነው መጣታችን ብቻ። በሶስት ቀን ወደ 21 የጓዝ ሪፖርት ማምረት ይችላል። በሶስት ቀን ግን ይሄንን በጣም ትንሽ ምክንያቱም እኛ ፕላን ያደረግነው በቀን 50 ጓዝ ሪፖርት ለመስራት ነው።